ጥያቄ ቁጥር 15 The sum of ages of 5 children born at the intervals of 3 years each is 50 years. What is the age of the youngest child? ጥያቄው ምንድነው የሚለው? አምስት ልጆች አሉ። የነዚህ አምስት ልጆች እድሜያቸው ሲደመር 50 ነው። በተጨማሪም እነዚህ አምስት ልጆች የተወለዱት በየሶስት አመት ልዩነት ነው እያንዳንዱ ማለት ነው። አምስት ልጆች አሉ። የአምስቱ ልጆች እድሜያቸው ሲደመር 50 ነው። ልጆቹ ደግሞ የተወለዱት በየሶስት አመቱ ልዩነት ነው። ይሄ ጊቨናችን ነው። የጠየቅነው ምንድነው? What is the age of the youngest child? የትንሹ ልጅ እድሜ ስንት ነው ነው? ሶሉሽኑን ከማይታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ። ኦኬ ይሄ ጥያቄ የወርድ ፕሮብሌም ነው። የወርድ ፕሮብሌም ደግሞ ስንሰራ ምንድነው የምናደርገው? መጀመሪያ እያንዳንዱን ኢንፎርሜሽን የያዙትን ስቴትመንቶች ወይም ፍሬዞች እያወጣን ወደ ማቴማቲካል ኤክስፕሬሽን ቀይራቸዋለን። ኦኬ ይሄን ጥያቄ ለመስራት መጀመሪያ let's say the age of the oldest child be x እንበለው። let the age of the oldest child የትልቁን ማለት ነው የመጀመሪያው ልጅ let's say the age of the oldest child be x እንበለው። so የመጀመሪያው ልጅ እድሜ x እንበለው። okay ስለዚህ የመጀመሪያው ልጅ first child እድሜው ስንት ነው? x ነው። ሁለተኛው ልጅ ደግሞ አሁን እዚህ ጋር ምንድነው የተሰጠን ኢንፎርሜሽን? born at the intervals of 3 years each እያንዳንዱ የተወለዱት በየሶስት አመት ልዩነቱ ነው። ስለዚህ የመጀመሪያው ልጅ እድሜው x ከሆነ ሁለተኛው ልጅ ከመጀመሪያው ልጅ በሶስት ያንሳል ማለት ነው። ለምን? በየሶስት አመት ልዩነቱን የተወለዱት። ስለዚህ x - 3 ይሆናል ማለት ነው። ለምሳሌ የመጀመሪያው ልጅ እድሜው 20 ቢሆን ሁለተኛው የተወለደው የመጀመሪያው ልጅ ከተወለደ ከሶስት አመት በኋላ ነው። ስለዚህ እድሜው ስንት ይሆናል ማለት ነው? 20 ሲቀነስ 3 ነው የሚሆነው፣ 17 አመት እንደማለት ነው። ኦኬ ሶስተኛው ልጅ ደግሞ እድሜው ምንድነው የሚሆነው? በየሶስት አመቱ ልዩነት ስለሆነ የተወለዱት ከሁለተኛው ልጅ በሶስት አመት ያነሰ ነው። ስለዚህ የሁለተኛው ልጅ ደግሞ እድሜ x - 3 ነው አይደለ? ስለዚህ ሶስተኛው ደግሞ ምን ይሆናል? የሁለተኛው ልጅ እድሜ ስንት ነው? x - 3 - 3 ይሆናል ማለት ነው። የመጀመሪያው ልጅ እድሜው 20 ከሆነ ሁለተኛው ደግሞ በሶስት አመት ያንሰዋል፣ 17 ነው። ሶስተኛው ደግሞ ያው የሚወለዱት ልጆች በየሶስት አመት ኢንተርቫል ስለሆነ 17 ሲቀነስ 3 ይሆናል። ስንት ይሆናል? 14 ይሆናል እንደማለት ነው። ኦኬ ስለዚህ በዚህ መሰረት አራተኛው ልጅ the fourth child ከሶስተኛው በሶስት አመት ያነሰ ነው። ስለዚህ የሶስተኛው ደግሞ እድሜ x - 3 - 3 ነው አይደለ? ስለዚህ አራተኛው ደግሞ - 3 ይሆናል ማለት ነው። አምስተኛው ልጅ ደግሞ ይሄ ደግሞ ያው the youngest ማለት ነው፣ ትንሹ ልጅ። ለምን የተባልነው አምስት ልጆች ናቸው፣ ከአራተኛው ልጅ በሶስት አመት ያነሰ ነው። የአራተኛው ልጅ ደግሞ እድሜ x - 3 - 3 - 3 ነው አይደለ? ስለዚህ አምስተኛው ደግሞ x - 3 - 3 - 3 - 3 ይሆናል ማለት ነው። ኦኬ ስለዚህ ይሄ የመጀመሪያው ልጅ the oldest ነው። የመጨረሻው ደግሞ ይሄ the youngest ነው። ፈልጉም የተባልነው የዚህ የyoungestን child እድሜ ነው። ኦኬ ስለዚህ ይሄ ማለት ነው ያው x የመጀመሪያው ልጅ x ይሆናል፣ የሁለተኛው ልጅ ደግሞ x - 3 የሶስተኛው ደግሞ x - 3 - 3 ይሆናል፣ x - 6 ይሆናል። እዚህ ጋር x - 3 - 3 1 2 3 አለን አይደል? ስለዚህ x - 9 ይሆናል። ያው ሶስቶቹን እየደመርኳቸው ነው። እዚህ ጋር 1 2 3 4 አለን አረ ጊዜ 3 12 x - 12 ይሆናል ማለት ነው። ኦኬ አሁን የአምስቱ ልጆች እድሜ
ይሄ ነው ማለት ነው የመጀመሪያው x ነው ሁለተኛው x - 3 ነው ሶስተኛው x - 6 ነው አራተኛው x - 9 ነው አምስተኛው x - 12 ነው ኦኬ ሌላ ደግሞ የተሰጠን ኢንፎርሜሽን ምንድነው የአምስቱ ልጆች እድሜ ሲደመር 50 ነው ተብለናል ስለዚህ የአምስቱ ልጆች እድሜ ሲደመር sum of h is equals to 50 ነው ተብለናል ያው ሌላው ጊቨናችን ነው ይሄ ደግሞ ማለት ነው x ሲደመር x - 3 ሲደመር x - 6 ሲደመር x - 9 ሲደመር x - 12 ማለት ነው ኦኬ እዚህ ጋር ያሉት xዎች ሲደመሩ 5x ይሆናል 3 ሲደመር 6 9 ይሆናል 9 ሲደመር 9 18 ይሆናል 18 ሲደመር 12 30 ይሆናል ማይነስ ሳይን አለችን ስለዚህ ቁጥሮቹ ደግሞ ሲደመሩ 30 ይሆናል which is equals to 50 ማለት ነው ኦኬ ከዚህ በኋላ ያው ሲምፕል ካልኩሌሽን ነው ከዚህ ጋር 5x is equals to 30 ሲደመር 50 80 ይሆናል ከዚህ x ምን ይሆናል ሁለቱንም ሳይድ በ5 በ5 እናካፍለው 80 ሲካፈል ለ5 16 ይሆናል 16 years ማለት ነው አሁን x የመጀመሪያው ልጅ እድሜ ነው the oldest child የጠየቅነው ግን እዚህ ጋር ምንድነው the age of the youngest child ነው አይደል? youngest child ደግሞ እድሜው ስንት ነው እዚህ ጋር? x - 12 ነው። ስለዚህ x-ን ደግሞ አግኝተናል 16 ነው። ሲቀነስ 12 ስንት ይሆናል? 4 years ማለት ነው። ስለዚህ የመጨረሻው ልጅ ወይም የትንሹ ልጅ ወይም የyoungest ልጅ እድሜ 4 አመት ነው ማለት ነው። ስለዚህ መልሳችን b ይሆናል ማለት ነው።